ተመለሽ። አንቺ እዚህ አታስፈልጊ። ማርያም፣ እናንት ክፉ መናፍስ፣ ይችን ሴት ለቃችሁ ውጡ። ሞታለች። የአብርሃም ልጅ ማርያም ደህና ሆነች። አመሰግናለሁ። እንዴት ሊሆን ይችላል? ታምር ነው። ከዚያች ዕለት አንስቶ የእርሱ ተከታይ ሆንኩ። እግዚአብሔርን ደስ የሚያሰኘውን ማድረግ እሻለሁ። ስለምን ከቀራጮችና ከኃጢአተኞች ጋር አብረህ ትበላለህ? ጤነኞች ባለመድኃኒት አያስፈልጋቸውም፣ ህመምተኞች ግን ያሻቸዋል። እኔ ጻድቃንን ወደ ንስሐ ልጠራ አልመጣሁም፣ ኃጢአተኞችን እንጂ። በየዕለቱ ተከታዮቹ እየጨመሩ ነው። ሕዝቡም ሁሉ ያደንቁታል። ልክ ሳይሆን አይቀርም። ያንን ገሊላዊ መቋቋም አለብን። ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ሳለሁ ልታስሩኝ አልሞከራችሁም ነበር። አሁን ግን የጨለማው ኃይል የሚገዛበት እናንተም የምትሰሩበት ሰዓት ነው። ሰረው! ገና በዚህ በማለዳ ምን ፈለጋችሁ? ይህ ሰው ሕዝቡን ሲያሳምስ ያዝ ነው። በቤተ መቅደስ ገበያ ታላቅ ረብሻን ፈጥሯል። ወንጀለኛ ነው። ሕዝቡን ለቄሳር ግብር አትክፈሉ ሲል እኔ የክርስቶስ ንጉሥ ነኝ ሲል አገኘ ነው። ንጉሥ? አንተ የአይሁድ ንጉሥ ነህን? አንተ አልህ። እኛ ከቄሳር በቀር ንጉሥ የለንም። ሕግ አለን። በሕጋችን መሠረት ደግሞ ሊሞት ይገባው። ራሱን የእግዚአብሔር ልጅ አድርጓል። ምንም ስህተት አልፈጸመም። ልጠቁት፣ እርሱ መሲሁ ነው። ይህንን ሰው ከለቀቅ የቄሳር ወዳጅ አይደለህም። እግዚአብሔርን ሰድቧል። ስቀለው። ጲላጦስ፣ ምን ትጠብቃለህ? ስቀሉት። ሰዎች በእኔ ምክንያት ሲሰድቧችሁ፣ ሲገፏችሁ፣ ሲጥሏችሁ ደግሞም እንደ ክፉ አድራጊ ሲቆጥሯችሁ ብፁዓን ናችሁ። ያን ጊዜ ሐሴት አድርጉ፣ በደስታም ዝለሉ፣ ዋጋችሁ በሰማይ ታላቅ ነውና። አባቶቻችሁ በነቢያት ይህንኑ አድርገውባችሁ። ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁንም መርቁ፣ ለሚያስጨንቋችሁ ጸልዩ። አንዱን ጉንጭን ለሚመታ ሌላውንም እንዲደግመ ስጠው። ኮትህን ሊወስድ ለሚፈልግ ሸሚዝህንም ጨምር። ለሚለምኗችሁ ሁሉ ስጡ። ማንም ያንተን ነገር ቢወስድብህ እንዲመልስልህ አትጠይቀው። ሌሎች እንዲያደርጉልህ የምትፈልገውን አንተም ለሌሎች አድርግ። መልከ ተአምራቶች አንዱን አሳየና
ሌሎችን አድኗል። እስቲ ራሱን ያድን። አባቱ ይቅር በላቸው፣ የሚያደርጉትን አያውቁምና። ድንጋዩ ተንከባሏል። ሕያውን ከሙታን መካከል ለምን ትፈልጋላችሁ? በዚህ የለም ተነስተዋል። በገሊላ ሳለ የሰው ልጅ አልፎ በኃጢአተኞች ዘንድ ይሰጣል ይሰቀላልም፣ በሦስተኛውም ቀን ከሞት ይነሳል ብሎ የነገራችሁን አስታውሱ። አንቺ ሴት ለምን ታለቅሻለሽ? ማንንስ እየፈለግሽ ነው? ጌታዬን ወስደውታል። የት እንዳደረጉትም አላውቅም። ጌታዬ፣ አንተ ወስደው ከሆነ ወዴት እንዳኖርከው ቦታውን ብትነግረኝ። ማርያም፣ መምህር፣ ገና ወደ አባቴ አላረግኩምና አትንኪኝ። ጌታ ሆይ በሕይወት አለ? ሂጂና ይህንን ዜና ለወንድሞቼ ንገሪያቸው። የጌታ መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እንድናገር መርጦኛለን። ለታሰሩት መፈታትን፣ ለዕውሮችም ማየትን እንድሰጥ፣ የተጠቁትን ከግዞት እንዳወጣ፣ ጌታም ሕዝቡን የሚያድንበት ቀን መቅረቡን እንዳውጅ ልኮኛል። ጌታን አየሁት።